ቺን አጥቶ ነው። ምን ተፈጠረ? ዳይመንድ አረከው እንዴ? ዳይመንዱንስ ቢሆን ለአንደኛ አመት አድቨርሰሪ መስጠት ይቀራል? የዘንድሮ ሴት ገና ሂውማን ኤር ጨመረ አልጨመረ ብለው መከራቸውን ይበላሉ። አንተ እሺማ ማለት አይቀርም። አንተ እኮ ስለማታውቀው 3 አመት ሙሉ ምን አይነት ፍቅር እንደነበረ። ቆይ አንተ እንደው ትዳር የሚለውን ነገር ስጠራ ትንሽ እንደው አይቀፍም? ሰውነት አይሸማቀቅም? አንተ እንዴት በምታስጠናው ገንዘብ ትዳር ለመያዝ ታስባለህ? እኔ እናንተ ትዳር መመስረት አንችል። እንኳን ትዳር መመስረት ትዳር ብለን በሙሉ አፍ ለመጥራት አንችል። ት ብለን ነው የምናውቀው። አይነጌ አታውቅም እኮ አንተ አታውቅም። ፍቅር ካለ እኮ ቀላሉንም ከባድንም እኮ ማሸነፍ እንችላለን። ምንድን ነው የምታሸንፈው? አንተ 3 አመት ሙሉ ምን አድርገህላት ታውቃለህ? ከእግዚአብሔር ሰላምታ ውጪ ምንም። ታዲያ ይህን ፍቅር አይታ ንጹህ ፍቅር ለሰጠችን ሴት ማግባት የለብኝም? እኔ ግን ይኸውልህ፣ ሳባ ከሄድ ወይተሩ ጋር ከግርማ ሞገስ ጋር የሆነ የፍቅር ግንኙነት ጀመረ። በእናትህ አንተ አይታይህም? ፍቅር ይዘዋል። ፍቅር የያዘው ሰው እኮ አያይ። ከግርማ ሞገስ ጋር ምንም አይነት ግንኙነቱ የላቸው። ከጓደኝነት ውጭ ምንም ነገር የላቸውም። አውቃለሁ አንተ እንደማትወዳት፣ ግን በእናትህ ቢያንስ በዚች በደስታ ይቀን እንኳን ከጎን ይሁን። እሺ፣ ምን አድርገህ ታውቃለህ? አንተ ደጃፍ አድርገህ ታውቃለህ? የምን ደጃፍ? አታውቅማ። ይሁን ደጃፍ የሚባል ከወገብ በታችና ካንገብ በላይ ደጃፍ የሚባል ነገር አለ። እሱን ነክተህ አታውቅ። እሱማ ከትዳር በፊት ያለ ግንኙነት ጥሩ አይደለም ስላለች ሀሳቧን ደግፍኳት። ተው እባክህ፣ በስነ ተዋልዶ ዙሪያ ነው የምታጠናልኝ። እንዴት አንተ? እኔ አላውቅም። ማታ ማታ ምን እንደምታደርግ እኔ አላውቅም። ግድግዳውን አብስትራክት ያደረኩት እኔ። ለምናት ዝም በል። ይቅርታ፣ ቤቱን በጠበጥ ነው። ችግር የለም። ይቲቲቲቲ እችኛው በጣም ነው የምታምረው። ሄድ እባክህ። እችን መዝኝልን። አለበዛውም እንዴ? 4 ግራም ነው፣ 120 ብር። 4 ግራም 120 ብር። ምን ታየኛለ? 120 ብር። 3 እናርገው እንዴ? ለምን 3 ብቻ? 150 ኪሎ እናርገውና በማዳበሪያ ይዘን ሂድ እንጂ። በኋላ ላይ ግርማ ሞገስ 10 ግራም ያደረገው አመታ ላንተ እንካ፣ በጥሬ ይሁንልኝ ትላለች። እንካ እንወስዷለን። ሙ ጠቅልል። ኦኬ፣ እሺ። አገርም እኩል ነው የምናዋጣው። ከማ ጋራ? ከአንተ ጋር ነዋ። ምንድን ነኝ እኔ? አንተ እኮ አንደኛ ሚዜ ነህ። አታውቅም እንዴ? ከአሁን ጀምሮ ልትንከባከበኝ ይገባል። ከነት ይቡ ይኸው። እሺ፣ የት ልትሰጣት? ማታ ነዋ፣ እዛው ካፌ ሂጅ። አየኸው አይደል? በስማ የጻፍኩትን ላምብ ለማለት። አዎ፣ አንቺ ምን ያስፈልገዋል? ማንበብ መንበርከ ደግሞ ለዘንድሮ ትዳር ላገባሽ ፈልጋለሁ ትላለች። እሺ ካለች እሺ፣ እምቢ ካለች ደግሞ ከኪስ ላጥ ታረግናት ዋሌትን ውስጡን ስታሳያት እሺ ትላለች። ወይ ፍቅርዬ፣ ነገድዬ ለእናንተ ነው እንዴ? ምነው ጠፋችሁ? አይ ወይዘሮ መምናሹ፣ ያው ብሩ ሲጠፋ አብረን ጠፋ። ወይ በሞትኩት የእናንተ ገንዘብ የት ይሄድብኝ? በሉ ብሉ፣ መጣሁ። ስራ ቢጤ ስላለችብኝ ነው መጣሁ። ይጭ የዘንድሮ ካር ደግሞ እንዲህ ነው ቶሎ የሚያልቀው። በእናትህ ነገ 5 ሙላለኝ። እደውልላት ነው? ናፈቀችኝ። አለ እኔ ፍቅር፣ አይ ነው ስራ ላይ እንዳለሽማ ይገባኛል፣ ግን በቃ ናፈቅሽኝ። እሺ በቃ እዛው መጥቼ ፒክ አረግሻለሁ። እሺ እሺ፣ ፒክ አረግሻለሁ። ቤርገ እንደሆነ ፒክ የምታረጋት ሰው ባለው ነው የሚሻለው። አለ እንዴ? ወይ ባለው ብሉ፣ እየበላችሁ እየጠጣችሁ። ወይዘሮ መመነሻ እንደው ይኸው ይሄን ሽሮ ስበላ 5 አመት ሞላኝ። ከምላሴ ይሁን ወይ ከሽሮ ይሁን አንድ ቀን እንኳን አሙ ማይለ ባሉ ብሉ እና ሄዱ። አይ አንተ ደግ ወሬ ታበዛ። እሺ ምን ላርግ? ስማ፣ ከትላንቷ ልጅ ጋር ዋጋ ተስማማችሁ እንዴ? እንዴ ወዲያው ነው እንዴ የምንስማማው? 3.43 ዲግሪ ላጣረኩና ለአባትየው 700 ብር ይከፍላሉ። አስጠናለታለሁ ስላቸው
ልጄ እንዳንተ ጎበዝ ትሆንልኝ እንጂ አንድ ሺህ ብር ከፍላለሁ አሉ። ተስማምቼ ሁለት ሰዓት አስጠንቻት ከቻልኳ ወደ ሽሮዬ። አንተ ግን ፎርጅድ እንደሆነ እያወቅ ማስረጃ እንዴት ትዳፈራለህ? ያው ነው አንተ ከተመረቅ 3 ዓመት ሆነህ አይደል? ዲግሪን ሳጥን ውስጥ አስቀምጠህ ስራ ካላገኘበት ያው ፎርጅድ በለው። እኔማ ባለህ ልጅ ላይ ሁለት ልጆች ቢጨምርልኝ ከዛ ትዳሬን ይኸውልህ፣ እንኳን ሁለት ልጅ የአንድ ትምህርት ቤት ተማሪ ልጆችን በሙሉ አስጠና ተብሎ ቢሰጥ በዘንድሮ ኑሮ ውድነት ትዳር መመስረት አይቻልም። ዝም ብለህ የማይናገረውን ሽሮ ዋጥ እንዴ!1979 Iranian hostage crisis has unexpectedly scored a double success at the Golden Globes, beating firm favorites like the Steven Spielberg Sabine Hennifer Geniot yeso lij lib bedeqa ka 80 eska 100 aymetal hin gidmu anchin ka fikr kis jemru yew 400 dersal hilj niki awun demu 800 gebtwal የሚሆንበት ያንቺ አንገብጋቢ ፍቅርሽ ነው። ለካ ወዶ አይደለም ዘፋኙ፣ ደስ የሚል ስቃይ ብሎ የዘፈነው ሳቢና። በነገራችን ላይ ይሄ የኔ ትክክለኛ ታሪክ ነው እና መወድሻለሁ። ይሁትን በሙሉ ከአንቺ ጋር ማሳለፍ ፈልጋለሁ። አንቺስ? ያማል ጤና የለህም? ዝግጁ ነኝ ነው ያልከው? አዎ እኮ እኔ አንተን አግብቼ ልኖር እኮ እኔ ካንተ ጋር ልኑር እንዴ? ትወጂኛለህ እንዴ? ፍቅሩ 3 አመት ሙሉ አብረን የኖርነው እኮ አንተ ራስህን ችለህ እኔንም ቤታችንን ወደ ተሻለ ህይወት ለውጣለህ ብዬ። ታዲያ እኮ ከዚህ በኋላ አንድ አመት ምን ሁለት አመት መታገስ ካለብኝ እታገሳለሁ። እባክሽ አልወድህም እንዳትይኝ። ደሞ ይኸው እየለፈው አይደል እንዴ? አልወድህም አለለ። አንተን አግብቶ መኖር ግን ፈጽሞ አላስብም። ቀልዷል። እየቀለድኩ አይደለም። አረንዴ ሳቢና ክፋት እናገሪ። የጊዜ ጉዳይ ሆኖ እንጂ እኮ ችግሩንም ሆነ ምንም ተጋግዘና አሸንፈዋለን። እናሸንፈዋለን ያልከው? አዎ ተጋግዘና አሸንፈዋለን። አየነህ እኮ ስታሸንፈው አትርሳው እንጂ። እምትበላው በኔ፣ እምትጠጣው በኔ፣ እምትኖረው እኔ ቤት። ይኸውልህ ሴት ልጅ ነኝ፣ በዛ ላይ ደግሞ ወጣት። ከአንተ የተሻለ ህይወት እንዲኖረኝ ይፈልጋል። ከኔ ውጪ? አዎ። ምን ቆማችሁ ወሬ ታያላችሁ? ሰብስቡ እንጂ ቃውን። ፍቅር እየደና መሸኝ ነው ጌታ። ተናደሩ ማዘር? ተናደሩ? ምን ነው ምን ሆነሃል ልጄ? እራት አልተበላም መሰለኝ። እራት ምን ያደርጋል ብለው ነው? ምን አለ ይህን ጽምህን ከላይ ላይ ቆርጠ ብትጥልልኝ። ያ ከርሳም ሆዳም ጓደኛ አይነግርህም? እውነቴን ነው የምልህ፣ ያረጀ ጉሬዛ እኮ ነው የመሰልከው። አሁንማ እንካንቹ አንገቴንም ቆርጬ ልጥል። እኔ ጠላት ቁርጥ ይበል ምን በወጣ ልጄ። የድሃ ልጄ ያፈር ልብላለ፣ ያለኝን ተካፍለን እንበላለን እንጂ ለምን ይህን ትመኛለህ? እንዴ ተው፣ ይህን ማትመኝ። እሺ ማዘር፣ ደህና ዋሉ። በቃ ደህና ዋሉ። በፈጣሪ እነዚህ ልጆች ጠብቅልኝ። በባዶ ወደ ፍቅር ምን ነው ዛሬ ስትሄድ ወሬ ባባ ተናነቀኝም ባ በቃ አንተ እንደው ለዘንድሮ ዘፋኝ መነሻ ሐሳብ ሆነ ፍቅር ወይ ኮፒራይት መብትህን አታስከብር ያንተ የትናንት የፕሮፖዛል ታሪክ ህዝብ ከመስማቱ የተነሳ
ኢትዮጵያ ቴሌቪዥን የመዝናኛ ፕሮግራም ላይ ይቀርባል ያለ ህዝቡ ቴሌቪዥን እየደወለ ይሄ ኢትዮጵያ ህዝብ ያወሬ ወዳል ታውቃለ በቃ ይደገም ይደገም ቢስ ማፋጭ የለም በስልክ ይያለ እንዴ አንተ እኔ አንተ ተደሰተለ ብየቆ ነው ዝም እየበለበለ ደሞ እንኳን ቀረችብህ ምን ማለት ነው እንኳን ቀረችብህ ሻብዬ ኩና የዩቲዩብ የልብስ ተፋስ እስተፋስ ከመቼ ወዲህ ነው ደሞ ሰው አንተ ሳምባ የሆነችው ምንድነው ይሄ ፍቅር ሲዛችሁ የሰውነት አካላችሁን አውጥቶ መፖሸር ኮላንተ ማን ይነገረ ባከ ወደ ሆስፒታል ሲላግኝ አይኔ ምን ሆነችብኝ አረ በሩፋይን እንደው አይኔ እንኳን ተጋ ይቀመጥ ኩላሊቷን አመማት እሷ ኩላሊቷ ጭ ምን ያማት ወይኔ ወይኔ ድነት እኮ ነው እንደዚህ እኔ ባንድ ኩላሊት መኖር ይችላል ልስቲ ስላት የምር ብላታ የፍቅር መስዋዕት እኮ ነው እና ምን አለች የኦፕራሲዮን ብር ያጠራቀምኩኝ ነው ሲሞላልኝ ትሰጠኛል አለች ወይኔ ዛቢና ምን አይቷ ደፋር ናት ለነገሩ ምን ታክ አርባሽ በሚያከ ነገር እንት አንተ ኩላሊትን ማፈልግ ሆነ አውተን ሸጠል ከዚህ ከደህነት አሮንቆስ ሁለታችን ብንወጥ አይሻል አርባሽ ብር ነው ለኩላሊት መሰለኝ እንግዲህ የዓለም ሁለተኛው ጦርነት በጀርመንና በደቡብ አፍሪካ አሸናፊነት በአሜሪካና በሩሲያ በአውሮፓ ህብረትና በተባበሩት መንግስታት ሽንፈት ተጠናቋል። የፌስቡክ ፕሮፋይል ፒክቸር ነው ያ አያማ እኔ እንደዚህ ካሁን ትምርት ገባት አልገባት ብዬ ይሄ ሁሉ መጻፍ ሸክሜ መጥቼ ከፊል ለፊት ኤግዛም እንደ ዘበኛ ቆሞ እየጠበቀሽ የፌስቡክ ፒክቸር ታተኛል ኡፍ በእናት ምንድነው ምጨቀጭቀኝ ያለም ጦርነት ተባጨቁ ተጋደሉ እኔ ምን ይጣቀመኝ እንዴት አንቺ አፍሪካ አይደለሽ እንዴ ለአፍሪካ ጦርነት አይጣቀመኝ ታዲያ ለምን ትማራለህ ለምን አትተዩ ኤክስኪዩዝ ሚ ዋት ታዲያ ትምርቱ ካልጠቀመሽ ለምን ቤት ተቀምጠሽ ወይም በደላላ ባልመፈለግ አለበለዚያ ደግሞ ሱቅ ተከፍቶልሽ ሱቁት ቆሜ አይሻልም ኦ ኤም ጂ አንተ እንዲህ ጂኔ ሰው ነህ እንዴ ኢንዲድ እኔ ኩይ ማሰቡ ነገር ነበር ግን በቃ መወሰን ነበር ያቃተኝ በጣም አመሰግናለሁ እሺ ችግር የለው ማትስ ጨረስን ማለት ነው እሺ ሶሻል ስተዲ ከመጀመራችን በፊት አልገባ ነገር አለ እንዴ አንተ ከመምጣት በፊት ሳጠና ነበር ብራቮ ብራቮ ጨምራሃል ማለት ነው እሺ ልክ እንደባለፈው ቀላል ጥያቄ ነው ጠይቀ የሁሉንም አጉር ነው የጠርነው አዎ የ14ቱን አጉር 14ቱን 7ቱን ደግሞ ከየት አመጣው ለማንኛውም ወደ መጀመሪያው ጥያቄ እንሄዳለን የአርጀንቲና ዋና ከተማ ማን ናት ካርቱም እዚህ ካርቱም አፍሪካ ውስጥ ታዲያ ማን ናት ባለፈው ቦነስ አሬስ ነው ብዬ አልነገርኩም ሺት ደርሼበት ነበር እሺት ማድረግ ነበር ደደ እንዴ እሺ ወደ ሁለተኛው ጥያቄ የሱማሌ ዋና ከተማ ማን ናት አላት እንዴ ደደ መቋድሾ ማለት ያንተ አባት ስም ነው ሂድ አባዬ ትበል ጌታው ከመቀመጥ እቺ ስለለምንኩ ሰለቸው ማሰለች አምላክ ምን ነበር ማቆ ይው ከራሴ በላይ መወዳትን ሳባን እንኳን ከለከልክ ከሰራይን ተባረርኩ ይሄ በዚህ ምድር ላይ መኖር ጥቁ ምንድነው እንድናት ምን ዳባት ማርጋ እንዳሳደገች እንድናት ይጥራይ እንዴ ያር ለምንም ያለኝንም አልተጠቀምኩበት እሻውንስ አየሁ አይደል ከአይኔ በላይ ምንም ማረጋጋጫ ያስፈልገኝ ሻም አቤት ባላም ሳክር ቶሎ በል ምንድን ቶሎ በል ላንተ ያልከው ሰምታል አረቀል ገነ እንዳፍቀው ቆይ ነገር ቼክ መደረግ አለበት ምን እየሰራ ነው
ሳቢና ሳቢና ሄሎ ሳቢዬ ነኝ ፍቅር ያምሳ ብር ካርድ ልከልሻለሁ ፍቅር ግን ለምን አትሆኝም በቃኝ አልኩህ አይደል እሱማ ቃልነው ለማንኛውም ከ30 ደቂቃ በኋላ ቤት እመጣለሁ ቁልፉን ሱቅ አስቀምጥልኝ አረ ችግር የለም እቤት ጠብቅሻለሁ እሺ አንቺ ነኝ እንጂ ችግር የለው ሳቢ መጣሽ? አይ ታውቁ ፍቅሩ ግርማ ሞገስ ግርማ ሞገስ ይባላል ፍቅሩ አስጨናቂ ቆንጆ ስም ነው ያለ የራሴን ቃል ውስጥ ነበር የመጣሁት ሁሉንም ስመለከተው የኔ ነው ምን አሰብክ እንዴ ሳቢና ቃል ውስጥ ነው የመጣሁት እና ሌላ ለምን መስሎ ነበር እኔ ማስለኝና አንቺ ያለውን ነገር እናወራለን ብዬ ነበር ምንም ስለና ስላንተ ምን እናወራው ነገር የለም የኔና አንተ ነገር አልቆለታል እሺ ይልቁንስ አሁን ከሻንጣ ላይ ልብስህን አንሳና ሻንጣ ይዘድ እኔ እኮ ጧት እጄ እግዚአብሔርን ስለምነው በታምሩ ቀይሮሽ አመጣሽ ነበር ይመስልኝ አረ ፍቅሩ አይንህን ግለጥ ዴ በ500 ብር ደሞ 3 አመት ሙሉ ኖር እና አሁንም እንደዛ ሆነ እንድንሮን ነው የምትፈልገው ህ ለምን በላው ምግብ ራሱ እንዴት እንደምንሰቃ ይረሳ ክፉ ተናጋሪ አታድርገኝ እኔ ራሴ ብዙ መቆም አልችልም እኔም ሳቢና ይኸውልህ እኔ ፍቅር ፍራሹን ተውለትና ሻንጣዬ ምናምን ሰብስብልኝ ሌላ ቀውም ሰብስብልኝ አረ ጓደኛ ራሱ ሊያጠፋ ነው ቶሎ ድረስለት ጌታው ለማድረገው ነገር ይቀርበልኝ ስላልቻልኩኝ ነው የኔ በህይወት የመቆየት ምንም ጥቅም የለው እናቴን መከላከል ፈልጋለሁ ምን ነው የሚያስቀጭ? ምን ነው የሚያስቀጭ? አረ ምንም እንዴ? በገዛ ቤታችን መሳቀን ይችላል እንዴ? ይሄ አንተ ቤት አይደለም የፍቅሩ ቤት ነው የሱ ቤት ማለት የኔ ቤት ማለት ነው የኔ ቤት ማለት ደግሞ የሱ ቤት ማለት ነው ስለዚህ ያንተ ቤት ስላልሆነ በቤት ያትበላ ወይ እግዚአብሔር ብላ ብላ ከክፍለ ከተማ ሰው ላከችልኝ አፍርሱታ ምን ሁሉ ነገር ወስና ጨርሷል አሁን ግርግዳና ጣራው ነው የቀረው አፍርሱና ወሰዱት ወሰዱት ጣራውንም ግርግዳውንም ወሰዱት ቆይ እናንተ ትልቅ ሰዎች አይደላችሁ እንዴ አለ ፍርድ ቤት ወርቀ ዝምብላችሁ ሰው ቤት ተሰራላችሁ ትገባላችሁ እንዴ እኛ ክፍለ ከተማ አይደለንም አውራጃ እሱንም አይደለንም
አውራ ጎዳና እኛ ለራሳችን ጉዳይ ነው የምታነው። አስጠኝ ፈልጋችሁ ነው? አዎ በጣም ጎበዝ አስጠኝ ነው። ክፍለ ትምህርት ሚኒስቴር ራሱ እንትን ሰጥቶታል። ሲኦሲ አልፏል። ሲኦሲ አሁን ብዙ ወላጆች ይፈልጉት ሴት አስጠኝ አይደለ? ይሄው ምን ይመስለ ኮሮድ ና ሲዩ ያ መቼ ሰምኗል ሴት መሆኑ? ደግሞ ለሴት ሴት መሆን ብርቅ ነው እንዴ? ተጠራጠራችሁ እንዴ? ይሄው ኦ ኢናፍ። ስለዚህ ስላለው ነገር ሄደን መነጋገር እንችላለን። በቃ አንድ ደቂቃ ኦኬ። በበረኪና ያሁን በቻይና በረኪና አልቻልኩማ እንዴ? ዓለም ሁሉ ጨለመብኝ እኮ። ምን ላድርግ? ለሞት ጥለኝ ትሄዳለህ? አልቻልኩም። አብረን ብንሞት ምን ትጎዳለህ? አንተ እሺ ብትሆን በእኔ ቦታ ምን ታደርጋለህ እንዴ? አንድ አካል አንድ አምሳል አይደለም? አልቻልኩማ። እሺ የት አሉ እነዚህ ሰዎች ደግሞ? እስቲ ወደዛ ፈልጋቸው። ኑ ግቧ። ኑ ግቡ እንጂ። እሱ ውስጥ ነው እንዴ? እሺ አውልቅ አውልቅ። እሺ ና ግቧ። አቤት አንወርድም አንወርድም። አይ እግዚአብሔር ደግሞ እንደው ለእኔ ለምን እንደምቸኩል እኮ ነው ግራም ይገባል። እኔ እኮ የመኪና እኮ ይቅጠኝ እኮ ነበር ያልኩት እኮ። ማነ ሹፌር? እባክህ ስለት አለብኝ በማርያም ቤተክርስቲያን በኩል ለብ የሚጠጣ ነገር ትፈልጋላችሁ? እዚህ ውስጥ ነው አይደል? አይ እኔ እንኳን አልፈልግም። ምን ትፈልጋለህ? ሻሜታ ይኖራችኋል? ወይ ወይ ለካዚህ ውስጥ አይጠራ። ብዙ የሚጠጡ አልኮሎች አሉ። ውሃም ከፈለግ ሄልፕ ዮርሰልፍ። እኔ አሁን እንጀራ ፈላጊ ነኝ። ለምን ባር ሬስት አታደርጉኝ? ዋት ባርቴንደር ማለት ነው? አዎ አዎ። ኮሚክ ነው እባክህ። አዎ ፍቅሩ። አቤት። ተጫወት እንጂ ምንድን ነው? እያዳመጥኩኝ ነው። ምንድን ነው የምታዳመጠው? አይዞ በዚህ መኪና ታገባ ይሆናል። ማ ይሄ በዚህ መኪና ላይ ያገባ? ያውም ሳላ እሷ እኮ ባጃጅ ራሱ ይበዛባት። ዝም ብል። እሺ ግን አንተ አይዘግን አይዘግን የእግዚአብሔር ነገር። ለእኛ ደግሞ ፍጥነቱ በረኪናህን ግጥም አድርገህ ግጥም ልትል ነው። አየግለው ይኸው ከነጫማ ገነት ገባኩ። ምንድን ራስ ልታጠፋ ነበር? አዎ ያው ኑሮ ሲመርሽ ምን ታደርጊዋለሽ ብለሽ ነው። አያደ ቢ ኦልሞስት ለስ ህም ቃሌን አጥፌ አደራ በላተኛ አድርገህ ነበር። ታዲያ ምን ላድርግ? ነገሮችን ሳላረጋግጥ ዲሳይድ ማድረጉ ከበደኝ። ኦ ማይ ጋድ ሞቶ ነበር እኮ። አንተ ለምንድን ነው እዚህ መኪና ውስጥ የገባ ነው? ምን አውቃለሁ አትበል። አንተ አይደለም መጀመሪያ የገባው? ግቡ። ተቀመጡ ተቀመጡ። በመጀመሪያ ራሳችን እናስተዋውቃችሁ። ሶሎሜ ደረሰ እባላለሁ፣ የሳያት ሆቴል ሲኦ ነኝ። መክብብ ገዛኸኝ እባላለሁ፣ የሳያት ሆቴል 50% የሥራ ድርሻ ባለቤት። ነገደ ክፍሉ እባላለሁ፣ አስጠኝ ነኝ። ፍቅሩ አስጨናቂ እባላለሁ፣ ለጊዜው ሥራ የለኝም ግን 4 ዓመት የማስጠናት ልምድ አለኝ። ሳያት ሆቴል ከተቋቋመ 15 ዓመት ሆኖታል። እንደሰማችሁት 50% ድርሻ ካላቸው ከአቶ መክብብ ጋር ሌላ የስራ ባልደረባችን በመሆን አሜሪካ ሜሪላንድ ውስጥ የተቋቋመ ሆቴል ነው። ይህ ባለ 4 ኮከብ ሆቴል ድርጅት 50% የስራ ድርሻ ካለው ባልደረባዬ ወንድሜ ማለቱ ይቀለኛል። ከዛሬ 15 ዓመት በፊት ስናቋቁም
አሁን ለደረስንበት ታላቅ ትርፍ እንደርሳለን ብለን አልነበረም። ከእግዚአብሔር ጋር ግን $150,000 መነሻነት ተከፍቶ በአሁን ሰዓት $20 ሚሊዮን ኔትወርዝ ያለው ሆቴል ነው። ግን እቅዳችን አላማውን ሳያሳካ በሚያሳዝን አጋጣሚ የድርጅታችን 50% ባለድርሻ ከባለቤታቸው ጋር በመኪና አደጋ በሕይወት አጣናቸው። ነብሳቸውን ይማር። ሀብታሙም ይሞታል። እኔ እዚህ ማርበው እያለሁ ስንት ሀገር የሚጠቅም ሰው ይሞታል። በወቅቱ የጓደኛዬን አይሚን የወንድሜን በአደጋ መሞት ስሰማ ከውስጤ አንዱን የሰውነት ክፍል እንዳጣሁ ነው የቆጠርኩት። ስለሆነም አቶ ምግብ ይህንን ድርጅት ከወንድሜ ውጭ መስራት አልችልም ስላሉ ሊቢያ ውስጥ ለሚገኝ አንድ ባለሀብት $10 ሚሊዮን ተሽጧል። እናም 25% ለማሽ አሜሪካ ለሚገኝ ልጃቸው ድርሻ ሆኗል። እንዴ? እሺ ቆይ እኔ ማንን ነው ማስጠናው? እንዴ አበድን እንጂ ምን ማስጠናት ነው? 20 ሚሊዮን 10 ሚሊዮን ሚሊዮን ፐርሰንት እኛ ምን አገባን? በፐርሰንት እኮ አበድን እኮ። አንተም ባያገባ ፍቅሩን ያገባዋል። ይህ ሰው ይሄን ነገር ለቆ አሜሪካ ሲገባ እኮ ልክ እንደናንተው ስራ አጥ ነበር። ግን ባደረገው ጥረትና ልፋት ለዚህ ሊበቃ ይችላል። ጥረት እኛ እናውቅም እንዴ? እስቲ እኔ አሜሪካ ወሰዱኝና ዶላሩን እንዴት እንደማስተላልፍ እኔ የማውቀው። እኔ እኮ የኢትዮጵያ ብር እኮ ማን ሆኖ ብዬ እኮ ነው እንደዚህ እከካም የሆንኩት እኮ። ፍቅሩ ምን ነው ግራ ገባ? እንዴ ግራ አይገባኝም። ገብቶሃል አንተ? ምን ይገባኛል? ደድብ ያለው እንጂ ሙድ እኮ እየያዙብን እኮ ነው። ሀብታሞች እኮ መዝናኛቸውን ጨርሰው በደሃ ነው ሙድ የሚይዙት አሉ። ምንድን ነው እሺ ከኛ የምፈልጉት? ንገሩ። ሼባው አንተናል ነው ይመስለው። ፍቅሩ የምትመለከተው ሰው አቶ አስጨናቂ ቢለልኝ ይባላለሁ። የሳያት ሆቴል 50% ባለ ድርሻና እንዲሁም ደግሞ ያንተ ወላጅ አባት። ከሞተ እኮ ረጅም ጊዜ እኮ ነው። በደርግ ጊዜ እኮ ነው የሞተው። የሰፈር ደላላ ነበር እኮ። ደርግን ደላላ ሳቱን የአባ ጆሮ ጠቢ ነው ብለው የማላቆን አባቴን ደፉት። ደፉት? ምን ያህል እርግጠኛ ነህ? ነፍሷን ይማረውና እናቴ እኮ ናት የነገረች። በጣም የሚዋደዱ ፍቅረኛሞች ነበሩ። በፍቅራቸው የማይቀናባቸው ሰው አልነበረም። በወቅቱ በነበረው ግርግር ደግሞ ሁለቱም ስራ አጦች ነበሩ። በመሀል አንተ ተረከስክ። በአንተ መረከስ ደግሞ ደስተኛ ያልነበሩት የእናት ቤተሰቦች አቶ አስጨናቂ ማየት እንደሌለባት ይነግሯታል። ከሳምንት በኋላ የወንድ አያትህ አሁን ለአንተ የተነገረህን ተረት ለእናት ነገረ። በእርግጥ አቶ አስጨናቂ በደላላ ሙያ ላይ ነበሩ፣ ግን ደርግ አልገደላቸውም። አይቼዋለሁ። ይህን ፊልም በእውነተኛ ታሪክ ላይ የተመሰረተ ፊልም እኮ ነው። እሺ አንተ የእሱ ልጅ መሆንህን የተለያዩ መረጃዎች ስንወስድ ነው የቆየ ነው። ዲኤንኤ ምርመራ ማድረጉ አልታየንም። የሚገርም እዚህ አጠገብ ሆኜ ሳወራ ከጓደኛ የገቆም የማወራ ያህል ነው የሚሰማኝ። ቀልድ ነው የያዛችሁት? ምንድን ነው? ለምን ትቀልዱብን አላችሁ? ምናልባት ይህን ስትወስድ ቀላል መሆኑና እኛም ለዚህ ጉዳይ ስንል ከዛ ድረስ መምጣታችን ተመሰግነን ይሆናል። ምንድን ነው እሱ? ያንተ ድርሻ ነው። የኔ? የኛ? አሜሪካ ከሚገኘው ልጃቸው ጋር እኩል ሼር ነው የደረሰ። ስንት ነው? 50 ሚሊዮን። አባት ዋይዝ ሰው ነበር። አንተም ይሄን ገንዘብ ዋይዝ ልትጠቀምበት። እሺ ልደታን፣ አንተ ትልቅ ሰው ነህ፣ አንቺም ትልቅ ሰው ነሽ። እሺ ከአሁን በኋላ ግን ምንም ይሁን ምንም ራስን ለማጥፋት እንዳትሞክር። ኧረ ቅድም ቢሆን ፕሮቫ ነው፣ ደግሞም አልተፈቀደልህም። እሺ ለማንኛውም ላይፍ ፋይናንስ ብሮ መጨረስ ትችላለህ። እሺ መልካም ቀን። መልካም ልደት።
እንዴት ነሽ? ብር ልናወጣ ነበር። ኦኬ። ያው በወጣትነት ከለፋሽ ከጣርሽ እንደዚህ ከቆጠብሽ እንደዚህ አይነት ብር ሊኖርሽ ይገባል። ገንዘብ በልጅነት ነው ይላል። እሺ መታወቂያ አንስተኝ። እሺ ይኸው። ፍቅሩ አስጨናቂ ማለት አንተ ነህ? እኔ ነኝ። ያው አንድ ነን። ያንተ መታወቂያ ስጠኝ። ይቅርታ፣ ይሄ መታወቂያ ጊዜ ስላለፈበት ቀበሌ ውስጥ አሳድሰው። በዚህ አይቻልም። እሱ ከፈረመልህ ይፈርማል። አንድ አካል አንድ አምሳል ይፈርምልኛል እሱ። ይቅርታ፣ ይሄ መታወቂያ ጊዜው አልፎበታል። አሁን ደግሞ መውጫ ሰዓታችን ስለደረሰ ነገ ጠዋት ይዛችሁት ነው። እጭ እጭ ምን አለ ይሄ መታወቂያ እንኳን ብታሳድስ። በምን አውቃለሁ? ሰባ ስርስር ምን ታደርጋለህ? እኔ ገና ለገና ዛሬ ደህና ነገር ምንቸ ትበላለሁ ብዬ ለቀበሌ ለወረዳ ለአውራጃ ተናግሬ እሺ፣ አሁን ምን ይበቃል? ሂድ ወዲያ። አንቀ አይችልም። ፍቅሩዬ መጣሁልህ። ይሄ ቁንጫ ቤታችሁ ብትፈልጉ አከራዩት፣ ብትፈልጉ አቃጥሩት ብዬ። ወይ ቁንጫ! አንተ ቁንጫ! ገና ቼኩ ሳይረጋገጥ የሴጣን ጆሮ ይደፈን። አንተ እንዲህ አይባልም። ቼኩ ባይሳካስ? ተው ተው፣ አረ ተው። ስማ ነጌ፣ ወይዬ! በስማ በሀምሳ ሚሊዮን ብር ሀምሳ ቀዳዳ ድፍን ቱ ምን ነው? በሀምሳ ሚሊዮን ብር 50 ሚሊዮን የአፍሪካ ቀዳዳና 50 ሚሊዮን ቺክ ድፍን። ድህነት ደና ሰንብጅ። እልም ነው እንጂ እልም። ቆይ ግን በ50 ሚሊዮን ምንድን ነው የምናደርገው? ምን እንስራ? እኔ አንድ ሀሳብ አለኝ። ኦኬ። ለምን ከገጠር ማር እያስመጣን አንሸጥም? አንተ ራስህ ቀፎ ጭንቅላት፣ እኔ ምን እንደተማር ተምረሃል አንተ። እሺ ሌላ እንደውም አሪፍ ሀሳብ እስቲ፣ በ50 ሚሊዮን ብር 50 ሚሊዮን ዶሮ። ቢል ክሊንተን ልበል? ቢል ክሊንተን ራሱ እኮ አንተ ዶሮ እርሻ ነበረው አሉ። አንድ ዶሮ ከታመመ እኮ ፈንግላለ። ያንተ አስተሳሰብ ከዶሮ እንትን የጠበበ ነው። እንደውም ጣሊያን ምን ይላል መሰለ? ቴስታ ዲጋ ዲጋሊኖ ይላል። ምን ማለት ነው? አንተ የዶሮ ጭንቅላት ማለት ነው። እሺ ምን እንስራ? አሁን እኔ እናንተ እንተኛ። እሺ ደናደር ቢንከንቻ ነው የሚሻለው። ደናደር አጥፋው አጥፋው። እንዴ እንዴ! አይ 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 አይ! ወይኔ! ቼክ ቼክ ቼክ! አንተ ቼኩ! አይ ከኔ በላይ አይጣለ ብለህ ነው? ይኸው ቼኩ ጠፋ መስሎኝ። ያዝ ያዝ፣ ጫፉ ነው ያዝ፣ ጫፉ ነው ያዝ። እንተኝ አንተ መታወቂያ ገኒ ሹምዬ አለ እንዴ? ሹምዬ ክፍለ ከተማ ሄደዋል። ምን ነው ሹምዬ? ምን ነው ካልጠፋ ቀን ዛሬ ክፍለ ከተማ ሄደላ ሹምዬ? እሺ ሌላ ሰው ሊያድስልን አይችልም? ሌላ ሰው? በእናትሽ እርጅን እስቲ፣ በእናትሽ በፈጠሩሽ በቤተሰቦች እርጅን። ይሄ የእሱ ስራ ነው የእኛ ስራ አይደለም። ስለዚህ ከሰዓት 9 ሰዓት ትመጣለህ። አረ በእናትሽ ተባበሪ። ምን ማለታችሁ ነው? ምንም እንጃ። አሁንም ሽሮ ከልጅነት እስከ እውቀታችሁ ሽሮ። እኔ እኮ ምን ነው አመዳም ሆኑላል ሁሌ ሽሮ። መማነሹ ምንቸት 10 ምንቸት ይሁን። አረ ትረትራላችሁ። አዎ ትላለህ እንዴ ሆዳ ቁንጣኑ ምም አችሉት። 2 ምንቸት ከሁለት እንቁላል ጋር። ዝቅ በል ዝቅ በል፣ አንተ ሽሮ እንዳይ ዝቅ በል። እንደውም ለ5 ዓመት ሽሮ ከፍዬላችኋል። እኔ ነገደ ትንሽ ነገር መጋበዝ ደስ አይለኝ። የሽሮ እርሻ እገዛላችኋል። ስማ እኔ ግን ዛሬ እንዴት ደስ እንዳለኝ ብታይ። አዎ እኔ ግን ትንሽ እየፈራው ነው። ሀብታም ወለድ የሚባሉ በሽታዎች አሉ። ስኳር፣ ደም ግፊት፣ ደም ብዛት የሚባሉ በሽታዎች አሉ። ለነገሩ ቀላል ናቸው። ገንዘብ ስላለን እኛ በጌላ ረብናችን ጠዋት ቁልፍ ከጠረጴዛ ላይ ነሳን ተረካ አድርገን ሄደን እዛ ሩዋንዳ የሚባል ሀገር ደማችን አስቀይረን እንመጣለን። እሱኛ ነው የመለከተ በምግብ ከሆነ ግን እዚህ እንበላለን።
ሽሮ ታዲያ ምን መናሹ ጋር ጋደሚት እንዴ መጣቹ አይደል እንዴ ልጆች እንዴት ዋሉ እንዴት ዋል ፍቅርዬ ምን መናሹ እህ ከዚህ በኋላ ምን ጨባበጠው እንደዚህ ነው ምን መናሹ በቃ ከዚህ በኋላ ደህነት ቀና ብሎ አይንም አልሰማውም እንዴ ምኑ ኢቢኤስ ላይ ሙሉ ቀን የሚተላለፈው የኔና የሱ ቤተሰብ እህ ያንተ ቤተሰብ እንዴ እርግጠኛ ሲሆን ነግሮታል ወይዘሮ በመናሹ የፕሌን ቲኬት ቆርጥልሻለሁ ጋቢና ተቀምጠሽ ነገደደና እኔ እስራኤል ሀገር ሄደሽ ትሞለኩሻለሽ ካንተ ጋር ጋቢና ውስጥ ተቀምጨ በአይሮፕላን አይ ከኔ ጎን እንኳን አትቀመጭ እኔ በግል አይሮፕላን ነው መጣ አረ ተመስገን ድህነት ባንዴ ብርሳት ከባድ ነው እኔ ነገደ ገና ላንቺ ከዚህ በኋላ እንደውም መናሹ የሚባለው ምግብ ቤት ቀርና መማ አክሲዮን ምንድነው ደግሞ አክሲዮን እሱ ይከብድሻል እኔ ነኝ በግል የማስበው ወይ ወይ ይምላላችሁ ይምላላችሁ ወይ ወይ አንተ እውነቱን ውሸት ሳታቅ ዝም ብለህ ይሄም የተረጋግጥና እኔ ራሴ እኮ አልገባኝም ደህና ጥርስ እንዳለ ሰው ትስቃለህ እንዴ አሁን አስጭኛለሁ እባክህ ሁለት ኮንቴነር ጥርስ አለ መርከብ ላይ እሱ ሲወጣ ነው ዜሮ ተከመኝ ይሄው እንደነጭ ልብስ ተዘፍዘፍ ይላል በልም ሳብዬ ማለት አታካልና ፈቅጭ ምን ችግር አለው አሁን 50 ሚሊዮን ብሩ ሲመጣ በአዲሱ ትራንስፎርሜሽን ቅዳችን መሰረት ሳቢ ነው ገፋል ከተውት ሳብዬ ማን ተዋልፈልክ ያ ወይፍሬንዱ አዘም ግርማ ሞገስ ነው እንሰማ ያው ግርማ ሞገስ ነው አንዳንድ ቤተሰብ በጣም ኮን የሚገርመኝ እኮ የስቲኪኒ ስንጣቂ ለሚያከለ ግርማ ሞገስ ነው እሺ ልጅስ እንዴት ይዝም ይሸከማል ቆይ ከከረ በምን ተሽሎ ነው አሁን እሷ እሱን ወደደ ዲካንተ ማይቻል ምንም የለም እኮ አንተ እኮ መናጢ ዳቆ ከደህነት ጠለበ ታንተ መስተ እሱ ነው አንተ ለዚህ ብለህ ታውቃለህ እሱ የ3000 ብር ደሞዝተኛ እሷ ደግሞ ሴት አንተ 3 አመት ሙሉ ባዶ ኪስ እንደ ጥላቀው አላቀለ ጭራን እየቆላ ተከተልከ ባዶ ፍቅርህን ደግሞ በጫማጥሽ ብላ ወደ 3000 ብር ጠረጋችል በጣም ይገርሙ እኮ በፊት ቀጭን ወደ ወጥቶልም ነበር አሁን ወደ ደቻ እኔ ነገው ነው ስፖርት መጀመር ወይኔ ወይኔ ወይ ምን አዙራ አለ በመዳኔ ደም ምን አዙራት ነው የሆነ ነገርማ በጥብጣት አጥታለህ መስል ያለው ደንቃራ ይሄ ውራውሬ በሌለም እንደምገባረው እሱን 3 ያዙራ ከግንባር ጋር አጋይ ተጠላል እኔ አባጋው ስለና አንድ ፉይ ተበላይ ረጭ ያረጋሉ ከላይ እንቦ ሳባ ያለ ይሄዳል እኔ እናንተ አንሳብ ይላችሁ ማለት ትግፍግፍ እኔ ማይሳብ ይፍቅር እንድለቀኝ አልፈልግም እንደው አንድ ነገር ልንገር ነገ ከመገኘው ብር ላይ 50 ሚሊዮን ብር ላይ 25 ሚሊዮን ብር ልክስና ለሷ 25 ሚሊዮን ብር ሰጥ እኔ ደሞ ካንተ የተረፈው በረኪና አለ ጂው አልከኝ እሺ ምን ስለማንተ ትልቆ ወደ ቡቡ ገንዘብ ለሰው አትስጥ ይሄን ገንዘብ እንዴት እናመጣለው ታውቃለህ አይደል እንዴ 50 ሚሊዮን ብር እኮ ለሁለት ሰው አይበቃም እኮ እንዴት አለሽ ሰላም ታዲያስ እግዚአብሔር ይመስገን ቤተሰብ ትዳር ኑሮ ኧረ አላገባሁም አዎ ገንዘብ የለው ሰው ደግሞ እንዳታገቢ እሺ ምል ታዘዝ አሳድሰው መጣ እሺ እዚህ ጋር ስምና ፊርማን እንዴ ቃስበል ምንድን ነው ስርዝ ልዝ አድርገህ ደግሞ ድጋሚ እንምጣ እንዴ እኔ ና ቢሉኝ እንኳን አልመጣም እዚህ አጥራለሁ እንጂ ትንሽ አረፍ በሉና ጠብቁኝ ተመልሼ እመጣለሁ
هاي هاي سنت التوجه له 300 ብር ይቻላል እንዴ ይቻላል አንተ ስንት ልታወጣ ነው እኔ 50 ሚሊዮን በስምሽ ምን ላርግልሽ ማለት ቪት አቶዝ ቤት መልካም ቀን ለራስሽ ብዬ ነው ቀረብሽ ፍቅሩ አስጨናቂ አቤት አቤት ገንዘባችሁ አልፏል እዚያ ካ እዚያ አካውንት ከፍታችሁ ማስቀመጥ እንፈልጉት ገንዘብ አለ? ለምሳሌ ይሄን ሁሉ ገንዘብ ይዞ መንቀሳቀስ ጥሩ አይደለም። እሺ ሁለት ኮድ ፎቶግራፍ ያስፈልጋል እና እቺ ፎርም ተሞልልኝ አላችሁ ምን ያህል ገንዘብ ማውጣት እንደምፈልጉ። ስንት እናውጣ ስንት እናውጣ 400 ብር ነውጣ 400 ብር ያለብህ ስለ መመናሹ ጋር 350 አለብን ያ ደግሞ ገብጋባ 250 ብር ያ ሸምሱ 3000 ብር ለምን አናውጣ ይሻለናል። እራት ከኛ ጋር ብትሆኝስ? ይሄን የ50 ሚሊዮን ብር ቀዳችንን እዚህ ቦርድ ላይ እናስፈር ኦኬ ዛሬ እንዲ ከዛ ፊት ይሄን ሁሉ ብር ለሰጠን ጌታ ምስጋና እናቀርብ እንጂ አባታችን ሆይ ጻፉን አባታችን ሆይ ለዚህ ቀን ስላደረስከን እናመሰግናለን አሜን በህይወት ያለ ባላቀም ይሄን ሁሉ ብር ለሰጠኝ አባቴ አባታችን አባታችን አቶ አስጨናቂ ነፍሶን ከነቤተሰቦቹ በገነት ያኑርልህ አምላኬ ሆይ ይሄን 50 ሚሊዮን ብር ሙሉ ለሙሉ ጥሩ ቦታ ዋላለሁ ብዬ ቃል ባልገባልህም የፍቅሩን ግን እኔ እንጃ አዎ ጌታ ሆይ ይሄን ብር የፍቅር አድርግልን ሳብዬ አዳልጦት ነው ይቅር በለው ገንዘብ ሲመጣ አብሮ ሰይጣን ይመጣል ይባል እንደው ይሄ ፍቅራችን ይቀንስ ይሆን አራታስ እንደውም ይጨምራል አምናለሁ የ50 ሚሊዮን ብር መሪ እቅድ አነሰበዘ የ50 ሚሊዮን እንደዚህ አይደለም ይሻላል 50 ሚሊዮን አሁን ለሰው ልጆች የሚያስፈልጉ 3 መሰረታዊ ነገሮች አሉ። አንደኛ ቺክ አው እሺ ሁለተኛ ቺክ እንዴ ሁለተኛም ቺክ አው እሺ ሶስተኛስ ቺክ አንደኛም ሁለተኛም ሶስተኛም ቺክ አዋ ብራችን በጥቅላላ ቺክ ላይ ብርክ ነው እንዴ የአዲስ አበባ ታምቆ ገንዘቡን ይጨርሰው በቺክ እሺ ቆይ ስራስ ምን ነው ምን ሰራው ስራ አይደል ማሰራር ነው ቦሌ ቦሌ ሂት ቦርኮ
ወዳኛል ቦሌ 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 ኒቆንጆ ወይዬ አውቂ ቦርኮ ሲ ሄሎ አለቃ የቱ ጋር ናችሁ ተነስተልኝ ተነስ ሰላም ነው አለን አለን ተውቁ አቶ ፍቅሩ ይባላል ኦኬ አልፍቁ ጤነስትልኝ ጌታዬ ቴዲ ቅቤ ይባላል ቅቤ ነው እንዴ አባትስ እንዴ ችግር አለ እንዴ ጌታዬ ተውሱ ስራ ጥሩ ነው ስራ ጥሩ ነው እግዚአብሔር ይመስገን ትንሽ ጥሬ ቃ ተወደደ ባክ የሆነ ነገር ወሰዳ አይ ግድ የለም ግድ የለም ያው ትናንትና እንደደወልኩልህ ትንሽ ማምሸት ፈልገን ነበር ምን ችግር አለ ከ16 ከ18 አመት የሆኑ ኮረዳዎች አንድ 35 5678 ራስ ከመቶ ይቻላል አውቃለሁ ያው ዛሬ ፌስ ቱ ፌስ ኢንተርቪው ነው እንጂ ሌላ ቀን በስልክ መጨረስ እንችላለን አነባለሁ እኮ ስላንተ እኮ ነው ያው እናንተ ደስታችሁ ማለት እኔንም ቢሆን በትንሽ አስደሳችሁ ማለት ነገደ ምን አለ አራት እግር ነው የምትመጣው አንዴ ቅርታ ስለገባብኝ ሄሎ እንዴት ነው ሰላም ነው እ ለማ ኖ ሁለተኛ ነው ለሷ ለቅርብለትም እንዴ ምን ነካ የባንክ ዳለበት ሲባል ሰምቻለሁ በሁለት ቀን አበጥክ ጀለሲ ባለፈውም ችግር የለም ብለኛል ባንክ ድርጅቱን ባህራጅ ሊሸጥበት ሲል ታንቆ ይሞተው ለማንኛውም ሲርስ ደውላለሁ እሺ ቻው ጥሩ ለማንኛውም ጨረስ መስለኝ ዛሬ ያው ማታ ንደዋውላል ማታ ልጆቹን ይዤ ቀርባለሁ እንገናኛለን በቃ እሺ ሰላም ነው We going to party get money lounging whatever
አደ ፈታ በልኝ ፈታ። አዎ እንደሱ ፈገግ በል። እስቲ ኩታራ ብቻ እኮ ነው ያለው። በቃ እዚህ ቤት ሀብታም እኔ እናንተ ብቻ እኮ ነው። ምን እንዘዝ? ድራፍት ብለህ በኋላ እንዳታዋርደኝ። እና ምን እንዘዝ? ጠይቆ ና አልፍክሩ አልፍክሩ ደምና አለ። ጓደኞቼ ናቸው መከላከል እንችላለን አይደል? በሚገባ እዚህ ነበራችሁ እንዴ? ኖ አሁን እየመጣ ነው ራት እየበላን ነበር። ኦኬ በጣም ጥሩ። ታዲያ እንቀላቀላ? አዎ እኔ ከእናንተ ጋር መከላከል እችላለሁ። ሳባ ናፈቀቼ እንዴ? ሳባ ማናት? ተመስገን ተመስገን ወድሌ ናስቲ ናስቲ ምን ይምጣልሽ? እኔ ቆንጆ። ለኔ ማርቲኒ ዳብል ይሆነልኝ። አንቺስ ምን ይምጣልሽ? ለኔ ሄነስ ዳብል። አንቺስ? ለኔ ሎንግ አይላንድ። እዛ ጋር ነበርሽ እንዴ? አገር አለው እንዴ? ሎንግ አይላንድ፣ ሾርት አይላንድ፣ ሚዲየም አይላንድ። ዋው እኔ ራሴ አላውቀውም ነበር። በጣም የሚገርም ለምለም አገር። እንዴት ያለ አገር መሰለ። በጣም ሀብታሞች ናቸው እዛ የሚኖሩት። እና ቁማርተኞችና እነዚህ ማልቦሮ ኮፍያ ናቸው ሽጉጥ የሚይዙ ናቸው እዛ የሚኖሩት። የት ነው? አውሮፓ ጫፏ ላይ። የቱ? ይቺ ሾርት አይላንድ። ጊዜ ካላችሁ አንድ ቀን አብረን እንሄዳለን። እሺ። እንዲህ የሚባል አገር አለ እንዴ? ብር ካለ እንሰራዋለን። አዎ እንሰራዋለን። ጠጣ ጠጣ። እስቲ በእናትህ አንደና የሚረባ ሰው የለም። ትርኪ ምርኪ ብቻ እኮ ነው። አንቺን የሚመጥን እኮ አንድ ሰው የለም። ዋው በጣም ስዊት ነህ። ዘ ሴም ቱ ዩ። ይኸው አንድ አንድ የሚረባ ሰው የለም። አንቺን የሚመጥን እኮ ምንም ሰው የለም። ታንክ ዩ። ማጨስ ፈቅደን? አታጭሽ። የዚህ ሀገር ሲጋራ አታጭሽ። አጭሽ አይቼዋለሁ። የየት ሀገር ሲጋራ ነበር የምታጭሰው? የጀርመን። ጀርመን ቢራ እንጂ ሲጋራ አለ እንዴ? ያው ሄደሽ ካለሽ ማወቅ አይቻልም። መሄድ ያስፈልጋል። ጋይስ ያሌላችሁበት ሀገር የለማ? አዋው በጣም ብዙ ሀገር ይላል። አሁን ቤርሙዳ ነበር መሄድ የፈለገ። ሙቀቱ በጣም አይለኝ። እዛ ደግሞ መሄድ በጣም ከባድ። አይ አይ አልፍቅሩ። ይሁ ይሁ ድንግል እኮ ኮትን ለምን አወለከው? ያምርብ ነበር። ሙቀቱ ያንቺም ቀሚስ ታምራለች። ያ ዳልቼ ነው። ማንቺ ዳልቼ? እነሱን ሰፊዎች አውቃቸዋለሁ። ጎበዞች ናቸው። ምግብ ቁርስ ምን ሰራ?
ቀላቀላላችሁ በሚገባ በስንት ይሁንላችሁ? በ10 በ20 በ30 ምን በቪት ይሁንላችሁ? እሷ ደግሞ ምንድናት? ከተማ ውስጥ እንደ ሽራሪት ውርውር ምትል መኪና አለች። ስንት ናት? 500 ሺህ? 500 ሺህ ብር? ብር ምን አላት? ዶላርም ከቻላችሁ ዊካን እንደሱም አልጋ መታከራዩ ከሆነ ንብረት ነው ብለን ይዟለን። አንተ ስነ ስርዓት አልጋ ብለህ መታናነቀትኮ ባለ 3 ኮከብ ሆቴል ነው። ኮኮውን የሰጠችው ሚስቱ ነች አሉ። ክሮስ ምን ነካ? ተረጋጋ እንጂ ቁጭ በል ቁጭ በል። እንዴ ወንድሞች፣ እናንተም 500 ሺህ ብር የሚመቻቻችሁ ከሆነ ደረቅ ቼክ ጽፋችሁ ማቅረብ ትችላላችሁ። ካልበለዚያም ሚስት ካላችሁ አቅርቡ። ሚስት? አዎ። እኛ ሚስት የለን። እሱስ? እኔም የለኝም። ይሄ ከይሲ በላት። እንዴት ውም መሰለቻችሁ? ግሩም እንሂድ። ለምን ፈርምሽ? እሱ ነው የሚጫወተው? እሱ ነው? አዎ። እሺ።
ልሳብ? አደን ያስፈቀርከው እንደም ስበው ሳው እሺ ግባ ግባና ተጫውት ነው እስቲ ላንሳ አንሳው እሺ ጭራስክ አው የልቴር ነው ሽንት ቤት አንተስ ላሸን ነው ቁጭ በሉ እሺ በሉ ፈረም ፈረም አርግምና ብንጫወት ይሻላል አንተም ግቢው ሰፊ ነው መኪና ማምጣት ይችላል አንተም ደግሞ ያው ሚስት ነገራት እንዳለባት ነገራት እሺ ቀስለታ ታብነ ያስቸኩላል ትሞክራል እኔ ሞክረው ደስ ይለኛል ለኔ ምስጥ አስከበብከኝ እኮ ከ18 እስከ 24 በሆነው ችኮች እኮ አስከበብከኝ ያንተ ውለታ በእውነት ይውላል ያ ታውቃለህ የማንቸስተር ደጋፊ እኮ ነው እንዴ አሁን እንዲህ ልጅ ነበር ማየት ነበር አዎ የፕሌን ችግር ነው ፈርስት ክላስ ነበር ያዝኩት ፈርስት ክላስ የለም አሉ እኔ ደግሞ ከዚህ ጋር ተቀላቅሎ መሄድ ያው አዎ ይከብዳል ትንሽ ይከብዳል ለዛ ነው በእውነት አትልም ቆይ አንዴ ይከታል ስናቀ መጣ አደውል አደውል ማሽ ማሽ ቲቪ ታቋሉ ፍቅሩ ፈልገኝ ነው ፍቅሩ ኦ አልፍቅሩ ማለት ነው ያ ከማን ጋር ነው ተወው ፍቅሩዬ ስፋንታውና ገንዘብን ተሻማ ተመጣ የለሞ ማግኘትን ስሰማ ሳቢ እንዴት እንደናፈቅሽን ብትል እንስ እንዴት እንደናፈቅሽ እንዴ ሳቢና ለምን ታለቅሻለሽ ያዙምባ ቆይ ግን አንተ ግን ደስ ጨካኝ ምን አረክ ምን ረጋ ቅርታ ስመጣ የለ የት እንዴት እንኳን ሳትናገር ዝም ብለህ ትለቃ እሺ ስልክህን ስለምን አጠፋህ ሳውዬ ስልኬን ማይምን ስመር ስልክ አረኩት እኮ እሺ ቆይ እንትን የማይሆን ነገር ምን በቃ የኔና አንተ ነገር መጨረሻው እንደዚህ ሆነ ማለት ነው በቃ የኔና አንተ ነገር መጨረሻው ነው መጀመሪያ አልፈልግህም ብለሽ የሽዋን ቻለሽ እኔ የሚቆጭ ብንዶር ዘቀሽ ላንቺ ቀለበት ያዋጣው 60 ነው ነኪ ሳባንማ እንደዚህ ልትላት አልፈልግ እና ምን እናለ መጀመሪያ አልፈልግህም ማለት ምን አንብለ በረኪና እንደ ሎንግ አይላንድ ልጠጣ ስለነበር ሎንግ አይላንድ ትጂ አታውቅም እሱ ውድ መጠጥ እሱን ትውሳለህ ነይ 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 ትመኝ ታይብክርተን ነው ቆይ ግን አንተ ሳትነግረኝ እስከዛ ድረስ እንዴት ትጠፋለህ ምን ላድርግ ሳቢና በቃ አልፈልግም ስትይኝ የጥላሽ መሰለኝና ራሴን ላጠፋ ነበር እኔ ነኝ ጌታ እኔ እኮ ጠንካራ ሆነህ ራስን እንድትችል ብዬ ነው። እንዴት ይማሉድህ ይመስልሃል? የድህነት ፍቅር እኮ የትም አይገኝም። የትም አይገኝም። ግን ግርማ ሞገስስ? ኦፍ! ግርማ ሞገስ ንጹህ ጓደኛዬ ነው አልኩህ አይደል? እሺ እሺ በቃ ተው ተው። ኩላልቴሽ እንዴት ነሽ? የኩላልቴን ነገር ተው። ኩላልቴን ተውና ምንድን ነው የማየው ነገር? ምንድን ነው? ምን ተገኝቶ ነው ማሬ? ያ ያማረጽ ይምህንም ተቆረጥከው ሳቢና አንቺ ጎደልሽ አሁንም ቢሆን አሳድግልሻለሁ ሃይ
እንደዚሁም ያምራል። እሺ ንገረኛ ምንድነው ነገሩ? ምን ተገኝቶ ነው ማሬ? በቃ አቶ አስጨናቂ ማለትም አባቴ 50 ሚሊዮን ብር ሰጠኝ። ሀ? 50 ሚሊዮን ብር አወረሱኝ። 50 ሚሊዮን ብር? ቆይ አቶ አስጨናቂ አሉ እንዴ? አሜሪካ ነበሩ አሉ። በቃ ቅርብ ጊዜ እንደሞቱ ነገሩኝና ያው መቼም ስጋ ተቆርጦ አይታይ ያው ልጄ ነው ብለው 50 ሚሊዮን ብር ሰጡኝ። እና ያንተ ቤት ነው? ይሄ ሁሉ ያንተ ቤት ነው? ሳቢና የኔ ብቻ ሳይሆን ያንቺም ቤት ነው። የነገም ቤት ነው። ና ውጪ ሰው ይፈልጋል። ማን ነው? ና ውጣ እና እናግራ። አቶ ፍቅሩ። ኦ ሰላም፣ አንቺ ነሽ እንዴ? ታዲያስ እንዴት ነሽ? እንዴት ነው? ሳባ ሰላም ይባላለሁ። የፍቅሩ ሚስት ነኝ። ኦ አገባህ እንዴ? ኧረ ድሮ ሚስቱ ነኝ። ፍቅረኛዬ ናት። ኦ ጥሩ ነው። ሰሎሜ ምን ይምጣ? ትኩስ ነገር ሻይ ቡና? ኖ ቲንኪ፣ ምንም አልፈልግም። እንዴ ኧረ እኔ ሴቷ እያለሁ ምን ላምጣልሽ? ኖ ቲንኪ፣ ምንም አልፈልግም። ፍቅሩ ጠፋህ እኮ። አትሊስት ምን ደረጃ ላይ እንዳለህ እንኳን አልነገርከንም። በደህና ነው? በደህና ነው። ያው ሪሰርች እያደረኩኝ ነበረ። አዎ ጥሩ። ሶ ታዲያ የተሻለ ስራ ብለህ ያመጣም ሆነ? እኔም እንደ አባቴ ወደ ሆቴል ሙያው አመዝኛለሁ። ዋው ኢምፕሬሲቭ፣ ጥሩ ምርጫ ነው። ያው አባቴንም ሆቴል አንቺ ስለሆንሽ ያስተዳደርሽው ይህን ስራ ብጀምር ትተባብርኛለሽ በሚል ነው። በጣም ደስተኛ ነኝ። የእውነት እንደዚህ በአጭር ጊዜ ውስጥ ደግሞ ወደ ቢዝነሱ ትገባለህን ብዬ አላሰብኩም ነበር። አንዴ ስራማ ግድ ነው እኮ ስራ ግድ ነው። አሁን በደንብ እየታይ ነው አያት አስጨናቂ ልጅ መሆንህን። እሱ ከሆነ ደግሞ ምርጫ ስራችን ቶሎ መጀመር እንችላለን። የሆቴሉን ስም አስበህበታል? እሱ እንኳን ብዙም ማሳሰቢ አይደለም። መጀመሪያ ቀዳሚ ብዙ ስራዎች አሉ። የአባቴን ሆቴል ስም ማን ነበር ያልሽኝ? ሰዓት ሆቴል። የአቶ አስጨናቂ ባለቤታቸው ስም ነው። ለምን ሳባ ሆቴል አይባልም? የእኔ ፍቅር ሳባ ሆቴል ችግራ ነው። እንደውም ታሪካዊ ስም ነው። አዎ ስሜ እኮ ታሪካዊ ነው። አንቺም ታሪካዊ ነሽ። ተይዘዋል። ሳባ ሆቴል ይባላል። ቶ ለስሟ ትጨነቂበት የእኔ እናት፣ እኔ ማሳስብበታለሁ። ኦኬ ችግር የለም። እሺ እኔ ልሂድ በቃ። ኦኬ በቃ እሺ። ፍቅሩ ደውል። እሺ እንደውልልሻለን። ሰሎሜ ቆይ ልሸኝሽ። ቴንክ ዩ። እሺ ቻው። እሺ ሰሎሜ ቻው ቻው። በቃ አሁን ልጅ ነው ሴንች ይልምጣ። እሺ አይደል? እሺ አይ ሽሮ አይ ሽሮ ሽሮ ብሎ ዝም ነች። እዚች ላይ አንድ አምስት ፍሬ ስጋ ጣል ቢደረግባት ወይ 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 ሳቢ የመጣሽ እንዴ? ነይ የሽሮዬን ሙያ ቅመሽልኝ። ነይ ነይ ቅመሽ። ሽሮ ምንድን ነው የምታወራው? ኑሮ በልቼ የመጣሁት ምግብ ብትበላ ኑሮ በዚህ ቅጥነት ላይ 40 ኪሎ ነበር የምጨምረው። ቅጥነቴማ ውበቴ ነው፣ አይገርምሽም? ቆይ ግን አንቺ እንዳረብሽ ቀን በቀን ጸባይሽ የሚቀያየረው በሰላም ነው? ስሚ እንጂ ስሚ። እኔ ግን ከፊት ለፊቴ ምንም ድላ ነገር አይደለም። እኔ ደግሞ ከፊቴ ድላ ያለ ሰርከታይ እንዶ አንተ ምላሪ ለአንተ ብዬ እኔ ከዱባይ ስድብ በኮንቴነር ላስጭ ምን የተጋጠመ ነው? ቆይ ልብ ውስጥ ምንድን ነው ያስቀመጠችው? ንጹህ ፍቅር ነው። ይኸው ንጹህ ፍቅር እንደዚህ ከሆነ እኔ በአፍንጫይ ባሉት ቀዳዳ በሙሉ ይወጣል። አሁን እንኳን በዚህ ሰዓት ከአጠገቢ መሆን አችልም። ምን ላድርግ ፍቅሩ? ይህን ጭንቅላትን አስችል እንደ ኮምፒውተር ፎርማት አስደርጌ ለአምስት ዓመት ሳባ ቢባል አንቲቫይረስ ላስጭንብ ይሆን እንዲ? አረ ምን ይሸ
ምን ቆየ ነው ፍቅር? ምን ግሬ ቆየ ብስካም? ነገርን እኮ ከነገር ጋር ዋና ዋና መስል ቆይተ በጣም ነው ያምሩ። ቴንክ ዩ የኔ ሰራውልክ ቴንክ ዩ ኒኮንጆ ፍላልኝ ዲህ ቀላል ብላለሁ እንዴት ርሁኝ እንደነበር ብታይ እኔ ፍቅር ብልት አርግልኝ ማሽ ልክ ድሮ ነው ምንም አልተቀየረም ከና ድሮ ሳይሆን እንደ ድሮ ማሽ ስለኛል ይቅርታ ይኔ ማር አሁን ደግሞ እሷ ጥር ጋር ከበላ በኋላ አሪፍ ጊፍት ሰጣል። ስጦታ ገዛሽልኝ? የሚገዛለሁ። እሱ ቤት ያለ ነው። ሳቢና ድንግልናሽን? ድንግል እኮ አይደለሁ። እንዴ ድንግል ነሽ? አይደለሁም። ነሽ አውቃለሁ። መቼ? እንዴት? እንዴ ከሁለት ወር ከአስራራቀም በፊት ቼክ አድርጌዋለሁ። አይደለም መቃብ ሌላ ነገር ነው ቼክ ያደረኩት ይሆናል ግን እኔ እሱን አይደለም ፈልገው ዋናው ፈቃደኝነትሽ ነው ይኸው ዛሬ ተፈቀደላችሁ እ እንዴት እንደጠገብኩኝ ብታይ ይሄን የሚጣፍጥ ምግብ ለሰራሽልኝ እስቲ አመሰግናለሁ። ሸብሽ እኔማ ቤቴ ነው ቤቴ እንዳንቺ አይነት ፈጣጣ ያየሁት እኔ ጦጣ ነሽ ሻውን ለማንኛውም ባለቴን ታልጭበት ባሌ ለማለት በቃሽ ባሌ ለማለት እኔ ነገሪያለሁ ባልሰራል እኔ ነገሪያለሁ እኔ ቀድሜ እንዳልሰራል አንቺ መንደሬ ነሽ የመንደር ጠላ አሁን ግባ እናቴኛ የመንደር አላህ ወንስታ እዩ እኔ ነገርኩሽ ነው ደግሞ ሄሎ ሳባ ካንቺ አሁን አንድ አጭር አማርኛ ነው ፈልገው ተወጂኛለሽ አትወጂኝ አው አልወድህም እንግዲያውስ ነገ ዮሴፍ 10 ሰዓት መተሽ ቀበርኝ እሺ ከደላና ግርፈልካ ተካ
እሺ ምን በሰላም ንገረኛ ከልጅነት እስካሁን ድረስ ጓደኛ ማሶች ነበር ጓደኛ ጓደኛዬ ብለኛ ታውቅም እኮ ወንድሜ ነበር እንትልኝ እሺ ቀጥልሽ ጥሩንም መጥፎንም ነገር አብረን አሳልፈናል እና ከዚህ በኋላ እዚህ ቤት ውስጥ እኔና ሳባ ብቻ እንድንኖር ፈልጋለሁ ማለትም እንደማንኛውም ጤነኛ ፍቅረኛ ነው ጤነኛ ለከፍት ነው ወጣል መጀመሪያም እሷ እዚህ ቤት ያለች እኔ አብሬ አልኖርም ነበር አትጨናነቅ ነው ምንም አትጨናነቅ መጀመሪያ ማመጣጤ እዚህ ለማደር አይደለም ሰሎሜ ስለ ሆቴሉ ተነጋግራችሁ ቶሎ አሳውቁኝ ስላለች እና ለመነጋገር ነበር የመጣሁት እሱንም ቢሆን በአንተ ቦታ ያለውን ስራ ሰባት ክታ መስራት ስለምችል ያው እንደ ማንኛውም ጓደኛ ማቾች የሚያስፈልገኝ ነገር ካለ ደውላለሁ እና ከዚህ በኋላ የምትፈልገኝ እንደማንኛውም ጓደኛ እንጂ በምን ነገር ላይ አያገባህም እያልከኝ ነው ከኔ እሷ በለጠችብህ እሷ እኮ ወደፊት ሚስቴ ናት ሚስቴ አትበል ሚስቴ አትበል ሌባ ነው አልፈልግም ብላ ነበር ማ አላልኩ እኔ እንደሱ አላልኩ አሁንም ወደፊት መወደዋል እኔ በጣም የሚያሳዝነኝ ከገንዘብህም ከጊዜህም ሳትሆን መቅረት ነው ድጋሚ መሞት ትፈልጋለህ ነገደ ፕሊዝ እኔ ሙኛ አይደለሁም ራሴ የምገለው ከድሮ ህይወቴ ብዙ ነገር ተምሬያለሁ የት አለ የተማርከው የት አለ በተግባራተኛ የት አለ የተማርከው የት አለ የት አለ በቃ ሌላውን ነገር ሌላ ጊዜ እናወራለን አሁን ግን ልውጣ ንገረኝ ልውጣ ወይ አዎ ውጣ ወንድልሽ አንተ ግን ቀሚስ ልበስ Hi guys. Hi Salome. Tadias. Hi Salome. Salome. Tadias. ነገደስ ይታለ መቼ ሳክራድሩ መነሳት አቀሰስ ነው አይደል? ነገደ እንኳን ለስራችን ብዙ አስፈላጊነት ስላልታየ ካሁን በኋላ በርቀት ብረደሻለን ብለን አስበን ነው። አዎ ያው ከዚህ በኋላ ስለራሳችን ህይወት ነው መጨነቅ ያለብን። እንዴት እንዴት? ለነገሩ ለራስ የሚጠቅምን ራስ ታቃለ። ያ ልክ ብለሻል። በዛ ላይ ደግሞ እኔን አግኝቶኛል። እንዴት እንደራበኝ? አስተናጋጅ አራንድ ሰው ውይ እነዛ አስተናጋጆች እኮ ሲባሉ
የዛሬ ጉዳያችን ሆቴሉን ዲዛይን የሚያደርግልን አርክቴክተር አግኝቻለሁ። አጋጣሚ ዛሬ ስላልተመቸው ነው። ነገ ከነገ ወዲያ ቢሮ ድረስ ሄደን እናናግረዋለን። ሌላ ጉዳይ ደግሞ ዲዛይኑ ካለቀ በኋላ የሚፈጀውን ገንዘብ አውጥተን ለባንክ ፕሮፖዛል ማቅረብ ይጠበቅብናል። ጥሩ አድርገሻል። አሁን እዚህ ጋር 30% ኦፍ ዳውን ካደረግ ደረስቶ 70% ባንክ ከቨር ያደርገዋል። ቆይ አልገባኝም። ምንድነው? ሆቴሉ የሁለታችሁ ሼር ነው እንዴ? አይደለም፣ ሰሎሜ በሚያው ላይ ብዙ ልምድ ስላላት እሷና ኮንትሮል እንታረገው ሆቴሉን። ኦኬ፣ እንደዛ ጥሩ። ኦኬ ጥሩ። የተረፈውን ነገር በአግባቡ ቢሮ ተገናኝተን እናነጋግራለን። እሺ። እኔ ራሱ እንዴት እንደራበኝ ይቅርታ። ምን ሆንክ ነው የቆዘምከው? ምንም። ግን በቃ መገደን ያልኩት ነገር ስህተት ነው። ምን? ከእሱ ጋር እዚህ ቤት መንዘላዘል ነው የምትፈልግ ነው ወይስ ከኔ ጋር ተቆጥሮ ፍቅር ማሳለፍ? ተናገራ። እሱማ ከአንቺ ጋር እና ምንድን ነው? በቃ አሳዝነኝ። አሁን እሱን ተውና እኔ በጣም ደክሞኛል። ሰላም ፈላለቀ ነ ነገር ደና እንዴት ነው ሰሎሜ? ቅድም ፍቅሩና ሳባን አግኝቻቸው ነበር እና ከዚህ በኋላ ጓደኝነታችን በሩቁ ምናምን ነገር አሉኝ። እንደዛው ነው እንግዲህ። ገንዘብ መጣና ከእናንተ ጓደኝነት ጋር ምንም የሚያገናኘው ነገር አለ? አገናኘው እንግዲህ። ገንዘቡም የራሱ ነው፣ ይጣፍጥለት። ግን አንቺ ብትመክሪው ጥሩ ነው። ልጅቷ አይኑን አውረዋለች። ለማንኛውም ሰሞኑን አገኘሃለሁ፣ እናወራለን። እሺ፣ ደና ደረ ሃሎ ነኛው ማልበል በምን ጉዳይ? እሺ መጥ እሺ። ማን ይደውልልኝ? ከባንክ ነው። ከታች አንተ እንድናናግር ልከውን ነበር። አቶ ፍቅሩ ማለት እርሶ ነው? አዎ ነኝ። አዎ እኛ ነን። ይቅርታ ልታፈጥነት ትችላለህ? በጣም ቸኩላል። እሺ፣ ትላንት ከፍርድ ቤት በደረሰን ደብዳቤ በእርሶ አካውንት ያለው ገንዘብ በህገወጥ መልኩ የተከማቸ ስለመሆኑ ጥቆማ ስለቀረበበት ሂሳቡ እንዳይንቀሳቀስ ለጊዜው ታግዷል። የኔ ማለት ነው? ተሳስተ እንዲያውል እሱን ከኛ ጋር ሳይሆን ከሚመለከተው አካል ጋር ሄዶ ቢጠይቁ ይሻላል። ለጊዜው እቺ እንደዚህ ያው ተሳስተ ሆናል። ፍርድ ቤት ነው እኮ የሚለው ታግዷል።
እና የት ሄደን መጠየቅ ምን ችለው? እንግዲህ ሂዱና ፖሊስ ጣቢያ አናግራቸው። ወይኔ ልጅ፣ ይህ ብር እኮ ጉዳ መጣ እንዴ! ብሩን ያገኘሁት ከአባቴ እኮ ነው። ያው ሊሆን ይችላል። ይህን ሰውዬ ታውቀዋለህ? አረ መድኃኒዓለም ምን አላውቀውም። ታውቂዋለሽ? እዛ የት ነው የማውቀው? አላውቀውም። ስሙ ጸጋዬ ቆቦ፣ በቅጽል ስሙ ካዝና ተብሎ ይጠራል። ካዝና? እሺ፣ እነዚህንስ? አረ ጨርቆስን አላውቃቸውም። እነዚህ ደግሞ ዘውዱ ክንዴ ወይም መላ፣ ኪሮስ ጉልማ ወይም ኪሮስ ዶላር የሚባሉ ሰዎች ናቸው። ኪሮስ ዶላር እና ይህ ከእኔ ጋር ምን ያገናኘዋል? ይመጣል ነው። አሁን መጣልኝ። ፎቶ እንጂ የተነሳሁት እኮ ሌላ ምንም አላደረኩም። ደግሞ በመጠጥ አይል ነው። እነዚህ ሰዎች ከተማችን ውስጥ አሉ የሚባሉ አራጣ አበዳሪዎች ናቸው። ስንቱን ሀብታም አሰቃይተዋል። አንዳንዱ ራሱን እያጠፋ ሌላው እያበደ፣ እነሱ ግን በየባሩና በየጭፈራ ቤቱ አለማቸውን ይቀጫሉ። አሁን ግን ከብዙ ክትትል በኋላ በቁጥጥር ስር ላይ ውሏል። እሰይ ሻለቃ ኮማንደር ዋና ኢንስፔክተር። እሺ ጋሽ ኢንስፔክተር። እሺ ቆሻውን እኔ ፎቶ ከመነሳት ውጭ ምን ያደረኩት ነገር አለ? ነገሩ እንዲህ ነው። ምንም ያልነበረ አስጠኛ የነበርክ ልጅ ከሰማይ መና የወረደ በሚመስል ገንዘብ ስትጥለቀለቅና በዛ ላይ ደግሞ ከነዚህ አራጣ አበዳሪዎች ጋር የጠበቀ ጓደኝነት መስርተ ከነሱም ጋር ስራ ውስጥ በመስራት እንድንጠረጥር አድርጎናል። የመጥሪያ ወረቀትም ለመስጠት ፈልገን አድራሻን ማግኘት ስላልቻለን የነበረው አማራጭ የባንክ ገንዘብን በፍርድ ቤት እንዳይንቀሳቀስ ማሳገር ነው። አሁንም ቢሆን ነገሩ በደንብ እስኪጠራ ድረስ ከሀገር መውጣትም ሆነ የባንክ ሂሳብህን ማንቀሳቀስ አትችሉ። ብራችንስ? ገንዘባችን? መድኃኒዓለም፣ እኔ እኮ ከውጭ ነው የመጣልኝ። አዎ፣ እሱን እኛ የምናጠራ ይሆናል። አንተን በምንፈልግ ሰዓት እናስቀርብሃል። ገንዘቡንም በሙሉ ወኪል ይዛ የመጣችው ወይዘሪ ሶርሜ ጋርም ደርሰን መጥሪያ ወረቀት ሰጥተናል። እሺ፣ ብሬስ? ብራችንስ? ብሬ ልማትች አልሄድም። እንዴ ነው የምንሄደው? እሱ የማይስማማ ከሆነ ወደ ማረፊያ ክፍል ልወስድ ይችላል። በሩ የቱ ጋር ነው? ኮንስታብል ሄሎ፣ ሰሎሜ ልደውልልህ ስል ነው የደወልከው። ሰማሽ አይደል ጉዱን? ምን ስትሉ ተዋውቃችሁ ነው? በእናትህ እኔማ ምን አደርጋለሁ ብለሽ ነው? ያ ሰበበኛ ነገደ ነው እንጂ እንደዚህ ማለት ውስጥ የከተተኝ። እኔ አሁን ለማንኛውም እነሱን አናግሪያቸው እየተመለስኩ ነው። እባክሽ እኔ እና እስኪ እንመካከር። በቃ 5 ሚኒትስ ታይም። ኦኬ ባይ። ቦርሳሽ በጣም ታምራለች። እኔ ራሴ ትናንት ገዝቻታለሁ። እኔ እንደው ሪሉን ነው የገዛሁት። ግቢ። እንዴት ነው? ሰሎሜ፣ ገንዘቤ ነገ ከነገ ወዲያ የሚለቀቅ ይመስልሻል? አይመስለኝም። አይመስለኝም። እሺ ከነገ ወዲያስ? ነው እንዴ? ቢያንስ የተወሰነ ያክል ገንዘብ ይስጡና ከዛ በኋላ የተቀረውን ሲጣራ ይሰጡ። አዎ፣ ቢያንስ የዱባይ ትኬቴን ከቀሩት በኋላ ሌላው ቀስ ብሎ ይደርሳል። እኔ ግን ከሳቸዋል። እንዲያው በሰው ገንዘብ እንደዚህ ድርቅ ማለት አለ እንዴ? ዋና ኢንስፔክተር እንዳነገረኝ ከሆነ ገንዘቡ ከእነሱ ጋር ግንኙነት እንዳለው ከተረጋገጠ ሙሉ ለሙሉ ለመንግስት ገቢ ሆኑና ፍቅሩም እስከ 20 ዓመት ስራ ይጠብቃል። የመድኃኒዓለም ያለ 20 ዓመት ለመንግስት ገቢ ይሆናል? እስር ቤት ትገባለህ ነው እምትይ? ወይኔ ዱባይ ቀረው ማለት ነው። ወይኔ ሰዎቹ በጣም ከባድ ወንጀሎችን አዲስ አበባ ውስጥ መስራት ከጀመሩ ቆይተዋል። ኢቨን ኮኬን በተባለ አደንዛዥ ዕፅ ራሱ ይጠረጠራሉ። ምን ታደርገዋለህ? አንዳንድ የአዲስ አበባ ሀብታም ገንዘብ ሲያገኝ የሚያደርገውን አያውቅም። ብቻ በቃኝ የሚል ሀብታም ስለሌለ ከ90% በላይ ወደ ሌላ ወንጀል ነው የሚገባው። ቆይ
የፍቅሩ ኪስ ተጣርቶ ነፃ ከሆነ ገንዘቡ ለመንግስት ገቢ አይሆንም ማለት ነው አይደል? Of course. አባቱ ገንዘብ አለ እኮ። ይኸው ብሩ እኮ የኔ ነው። እሺ እስኪ ጣራ ድረስ ምን ያህል ጊዜ ይፈጃል? ወር? እሱ እንኳን የሚገምት አልችልም። ዋና ኢንስፔክተር እንደነገረን ከሆነ በተመሳሳይ ኬዝ ገንዘቡ የተያዘበት አንድ ባለሀብት ከአራት ዓመት በኋላ ነው የተለቀቀለት። አራት ዓመት እኮ? አራት ዓመት እና እግዚአብሔር አሳይተህ ትነሳኛለህ። አይዞህ ፍቅሩ፣ እንደሱ አትበል። አምሹር ደግሞ ያንተ ኬስ ቶሎ እንደሚያልቅልህ ባይ ዘ ወይ ለሬስቶራንት የሚሆን አሪፍ ቦታ አገኘሁ። እንደዋል በቃ ታንኪ ሶ ማች። ባንክ ያለው ገንዘብ ለረጅም ጊዜ ቢታገድ እንኳን ለቤት መስሪያ ብዬ ለሪል ስቴት የከፈልኩት ብር አለ። በቃ አልፈልገውም፣ መልስልኝ እላቸዋለሁ። እንዴ 300,000 ብር! 300,000 ብር! በጣም ደስ ይላል። በጣም ሳቢና፣ ነገ በጠዋት ወደ ባንክ፣ ከዛ እነሱ የሚሉን መልስ ከሰማን በኋላ ወደ ሪል ስቴት። አዎ ሳቢያ፣ አዎ አዎ። ታውቃለህ እኔ እናንተ ግን ሀብታም ስንሆን ነው የሚያምርብን። ኧረ ሳቢና፣ ድሃም ሆነን እኮ ብዙ ሰው ይቀናብን ነበር። ማነው ደግሞ የሚቀናብን? ባዶ ሱቁ ሸምሱ። ሳቢና ግን ምንም ይሁን ምንም እወድሻለሁ። እኔ ግን አልፍቅሩን ነው የምወደው። ሄሎ። ሀሎ ሳቢና። ምን ተባለ? ምን እባክሽ፣ ለግንባታ የወጣው ብር እንደማይመለስ እና እንዲሁም ተጨማሪ ከ15 ቀን በኋላ 300,000 ብር መክፈል እንዳለብኝ ነገሩኝ። ሌላ ተጨማሪ 300,000 ብር አሉ። እንግዲህ ምን ታደርጊዋለሽ? በቃ ሌላ መፍትሄ የለው አይመስለኝም። እሺ እሺ። ይቅርታ አቶ ፍቅሩ። አቤት። የአስር ቀን ሂሳብ ስላለባት ይክፈሉ። እሺ ይከፍላል። ሳቢና፣ ሳቢና ማን በጣም ነው ማምረው። ናና ግራ። እሺ ደሞ ምን ቀረሽ? ትንሽ ቀይ ነው የመጣሁት። እኔ እንደዛ እንደ ፍቅሩ የፋሲካ በግ መስልሻለሁ እንዴ? አታኝም? ተኩላ መስይ። ተኩላ እኮ ነኝ። ተኩላ ነኝ ወቂ። አታልቅሽ፣ ለቅሶ መፍትሄ አይሆንም። ይልቁንስ መፍትሄው ምን እንደሆነ ልንገርሽ። ምንድን ነው መፍትሄው? አንዴ ጠብቂኝ። ነው አንቺ
ወተቱን ቺኳ ጨርሷለች። ናግባ ራስ መልታን እንዴ? አዎ በልቼ ነበር። ወይ ልጠጣ ያሰብኩ ነበር የመጣው። ፈልካል ማላተይን ይልሽ ስንስቶ ተረጋጋ። ዛሬ ተፈጠረው ነገር ማመን አልቻልኩም። ብታምን ባታምን ተፈጥሯል። ዋናው ቁም ነገሩ ከዚህ በኋላ ምን ማድረግ እንዳለብህ ማሰብ ነው። እሱስ ልክ ነሽ። ግን በጣም አመሰግናለሁ። እንደዚህ ነገር ተፈጥሮ ሸክም ሆነብሻል ብዬ አስቤ አላቅም። ምንም አይደለም። ደሞ ታስቸግረኝ ዛሬና። እሱስ ልክ ነሽ። ምትቀይ ደስ ይለኝ ነበር። ግን ነገ ጓደኛዬ ከውጭ ስለሚመጣ ትንሽ ፕራይቬሲ ያስፈልገናል። መቼም ትረዳኛለህ አይደል? አንተ ስለዛ አይደለ ነገረን ያልሰጠው? አሁንም ቢሆን ግን አግኝተህ ይቅርታ መጠየቅ አለብህ። ሰዎች ችግርን ይፈሩታል፣ ይጠሉታል። የችግር ጥሩ ጎኑ ግን የሰው ማንነት ያሳያል። በችግር ጊዜ ከጎንህ የነበረ ሰው በደስታ ጊዜም አያስከፋህም። ያን ሁሉ ነገር አድርገው አይኔን የሚያዩ ይመስልሻል? እሱንም ካልሞከርከው አታቆምኩ። የድሮ ፍቅራችን ይሻለን ነበር። ብር መጥቷል ለያየን። ምናልባት ተምሪያት አልፍበት ይሆናል። ራስ ተምሮኝ ባለፈ። በነገራችን ላይ ነገ አንድ ቦታ አብራኝ ትሄዳለህ? የት? Thank you.
እንካ ይሄና ቁርስ ብላ። ይሄን ማውቀብል ከብደኛል። ከቤት ማባረር ነው የሚከብደው ወይስ መቶ ብር መቀበል ነው የሚከብደው? አንተ የሰው ጥጃ ያው ማንንም ሰው የሚነደው የሰው ጥጃ አመንክ? አመኛለሁ። ምኑ የሰው ጥጃ ምኑ እንዴ? አመረ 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 ፍቅሩ ጥጃ ነኛ ለጥጃ። ሄሎ ነኝ። በጣም ነው የማመሰግነው። በጣም በጣም እሺ። የእሷ መልስ ደግሞ ከዚች ላይ አንድ ሶስት ጉርሻ ለኔ። ፍቅር ብላ እንጂ እሺ ይበለው። እንዲህ አይነት ምግብ ከበላን እኮ ቢፎር ክራይስት አይደለ? ስማውን በዚህ ላይ ማታ ሽሮ ፈሳችን ላጥ ስናደርግ ሽሮ ፈሳስ እዚህ ላይ ሽሮ ፈሳስ በልቼ እዚህ ገብተው የአፓርታይድ ጦርነት ይነሳ። ሶሎሜ ተባረኪ። እኔ ደግሞ ዛሬ የሬስቶራንቲን መከፈት ምክንያት በማድረግ ምሳ ልጋብዛችሁ ብዬ ነው። ደግሞ በጣም ነው የማመሰግነው ስለረዳችሁኝ። አረ ምንም ችግር የለውም። ደግሞ ግዴታችን ነው አይደል? አዎ ነው እንጂ ግዴታችን እኮ ነው። እንዴት ያለ አስማተኛ ምግብ! ውይ ውይ ውይ! ሶሎሜ እጅሽ ይባረግ። የጣፈጠ ትዳር ይስጥሽ። ወደድከ እንዴ? ወደድከው ብቻ አታይም እንዴ ምላሴ ሲንቀሸቀይ ውስጥ? ይጠራሻል። ምንድን ዛሬ አንተ ነው ትከፍላ? ነጊ ከፍርድ ቤት ለፍቅሩ ገንዘቡ እገዳው ተነስቷል። እኔ አንድ አሪፍ ሀሳብ አለ። ምን? የሆቴሉን ስም ማንን በለ? እሱን አስበንበት በደንብ በስርዓት እናወራለን። አሁን ወደ ባንክ፣ ወደ ባንክ። በጣም አመሰግናለሁ። ከዚህ በኋላ የተቸገሩ ሰዎችን ለመርዳት ዝግጁ ነኝ። ምንም ችግር የለውም። እርዳታን ከቀብሩ ሰው መጀመር ትችላለህ። ምን ነው አየህ፣ እኔ ረጅ እንጂ ተረጃድ ነው። እሺ፣ የኔ ብር ማለት ያንተ ብር ወደነ ና፣ ይልቅ የምትረዳውን ሰው ላሳይ። ና ና ላሳይ። እንዴት ነሽ ሳብ? አሞኛል። ታከምሽ? ማን ነው የሚያስታምምሽ? ጓደኛዬ። የት ሄዳ ነው ታዲያ? አሁን ስራ ነች። 12 ሰዓት ነው የምትመጣው። ፍቅሩ
እባክህን ይቅርታ አድርግልኝ። በሰራሁት በጣም ተጸጽቻለሁ። ይቅርባልሽማ፣ እዚህ ድረስ አንመጣም። መታመምሽን ነገደን የነገረኝ። ይልቁንስ እሱን ይቅርታ ጠይቀው። ነገደ ይውል። አይ አትጨናቂ፣ ምንም አይደል። በእርግጠኝነት ፍቅር ውር ነው የሚባለው አባባል እኔን አይተው ያወጡት ነው ይመስለኝ። ከአንቺ ጋር ያሳለፍኩትን ጊዜ አንዱንም ቀን አላማረውም። ኢቭን ራሴን ላጠፋ ያልኩበትን ቀን እንደ ትልቅ መማሪያ ነው የምቆጥሩ። ሁሌም ቢሆን ልቤ ውስጥ ትልቅ ቦታ አለሽ። አንቺን በሙሉ ጤነኝነት ማየት የሁልጊዜ ምኞቴ ነው። በምኞትም አልቀረውም። በዚህ ከእግዚአብሔር ጋር ሕይወትሽን አድኝ። እግዚአብሔር ማርሽ። እግዚአብሔር ማርሽ። ሁለተኛስ? አሁንም ስራ? አዎ። እሺ ሶስተኛስ? እንዴ? ምን ነው? ሶስተኛም ስራ?